Surprise! Didn't know, you know. Surprise. Macaroni? No. This one I have been. Hello everyone. This is Mahalit and Mirun. Are you not Mirun? Yeah, በመፈቃቀር ብዙ ነገሮችን አሳልፈናል እነሆ ቀኗ ደርሳ ለአንድ ሳምንት ያክል ተለያይተን ቆይተናል እና በዛ ሰዓት ምን ስንሰራ እንደነበረ መጀመሪያ ኮምፕሊሽ ያረኩት ነገር ምንድነው እንትን ነው እንጀራ መጋገር ነው ሶ ዛሬ ቁርስ እንበላው ስለሌለኝ ቁርስ እናምሳን በለው ስለሌለኝ የግድ እንጀራ መጋገር ግድ ነው እንጀራ ጋግሬ አላቅም በራሴ መጀመሪያ አብሲት ነው የምንጠለው ከዛ በኋላ ኩፍሲልልን መጋገር እንጀምራለን ማለት ነው እሱም በደንብ አቃለው እሱ እንደዛ ነው ማረገው ተከታታይ first again I have to wash my face oh my god so አብሲቱ ኩፍሲል ድረስ እኛ እንጠጣለን ሻችንን by the way these days በጣም ይርጣው ነው ሳይ ቡና እንደውም ትቻለው ማለት ይቻላል የት ሄደው ነው ሚሎን ጠያቂ መለስኩ አይመስለኝም እና ሜሪ ሜሪና ማም ገጠር ሄደዋል ስለዚህ አሪፍ ላይ ነኝ ምግብ ጥሩ እየሰራው ነው ሙያዬ ከመብዛቱ የተነሳ ነው እንደዚህ ያደረኩት እንጀራ ይጋገርኩ ነው እንደምታዩ እንደምን እናረው ከዛ አብርተናታል ሌላ ሁለተኛው ጥያቄ ደግሞ ለምን በጧት ተነስተሽ እንጀራ መጋገር ፈለግሽ ብትሉኝ ያው ቢዚ ሰው ነኝ እንደምታቆኝ እኔ ሰውዬው ዲት እንደሚወስደኝ አላቅም ሊያጠፋኝ ነው መሰለኝ ብዙ ፊልም ምናምን ያለው እዞር አለው ብዙ ነገሮች አደርጋለሁና ያው በጧት ካልሰራሁት መች ልሰራው እችላለሁ በሚለው ነውና Just like magic, ooh, just like magic. What? ሙያ ማለት ምንድን ነው? ራሳችን ምንበላውን ራሳችን መስራት እንጀራችን ራሳችን መጋገር ወጥ ራሳችን መስራት ዶሮ ከውጭ አለ መግዛት ከሱፐር ማርኬት መግዛት በጣም ይሄ በጣም ሼም ነው እኔ እንደዛ ነው የምጠቀመው ያው ሽንኩርት መክተፍ አያቅተኝም ግን መገነጣጠሉ ስለማልችል ከዛ ተጠቀማለሁ ግን ሙያ ማለት ምንድን ነው? በቃ ያለማንም እርዳታ ራሳችን በመናደርግበት ዋይ ይዝም ብሎ ነገር ያረብኝ እና ምንም አይነት ነገር አለማሳረር በፍጹም ማረር የለበትም በቃ ምንም ማረር የለበትም ወጥም ማረር የለበትም እንጀራ እንኳን ትንሽ ከቆየንበት እግሩን ይሰቅላል ስለዚህ እንደዛ ማለት የለበትም ሙያ የለንም ማለት ነው እንደዛ ሆነ እኔ ግን አለኝ ሙያ መማር ከፈለጋችሁ እኔን ተከታተሉ ቻናሌን ሰብስክራይብ አድርጉ በጣም ሲምፕል ነው ሙያ መልመድ ማለት በጣም ሲምፕል ነው አብዛኞቻችን ለሙያ ያለን የተሳሳተ ግንዛቤ በመሆኑ የተነሳ
ሴት ልጅ ብቻ ትስራ እንላለን ባልም ከማግባት ጋር እና ያይዘዋል ሙያ የሌላት ሴት ያው ባል አታገኝም ምናምን ያው አባባሉን ነው ኦ ማይ ጋድ እንደዚህ ከምትጋግር ሚስት ይሳውራችሁ እንጀራ መጋገር የሚችል ባል ባገኝ በጣም ደስ ይለኛል ምን መሰላችሁ የኛ ኢትዮጵያን ችግር ሁሉንም ነገር ለሴት እንጥላለን ምግብ መስራት ለነሱ ወጥ መስራት ለነሱ ወንዶች መቼ ነው የምንሰራው ጣጣት ስነሳ ቁርስ ሰርቶ የሚጣበቀኝ ባል ነው በጣም ስለምበላ ደግሞ በየጊዜው ምግብ እየሰራ እንከባከበኝ ባል ነው የምፈልገው እኩል እንድንሆን እፈልጋለሁ የግድ ነው ሁሉን ነገር መስራት የለብኝም አይደለው በቃ አሁን እግሬን ሰቅዬ ምናምን ቲቪ እያየሁ ፊልም እያየሁ እሱ እራት ደርሷል ቢለኝ ምን ችግር አለው ምሳስ ቢሆን ምሳስ ቢሆን ከስራ ስገባ እሱ እኩል ነው የሚገባው ከስራ ቀደም ብሎ ገብቶ አዘገጃጅቶ ሳላድ ምናምን ሰርቶ ቢጠብቀኝ ያው ሳላድ ብዙ አይደለም ግን አለ አይደል ስጋው ይቀር ችግር የለም ስጋው ይቀር ግን ሳላድ ሰርቶ ቢጠብቀኝ በጣም ደስ ይለኛል እኔ እኮ ስሪ ቢለኝ እሰራለሁ በጣም ምንም ችግር የለብኝም ለመስራት ካውጪ አዝጄ ቴካዌ አመጣና ትሪ ላይ አድርጌ አቀርብለታለሁ ምንም ችግር የለብኝም የሙያ ችግር የለብኝም እንደምታዩት እንግዲህ መስከም እንደውም አረር አርገን ብንጋገረው ጥሩ ነው ያው ወጥ ያጣፍጣል ይባላል የኔ ቲዮሪ ነው እኔ ለእናንተ ለማሳየት ነው እንጂ ዩዥዋሊ አላሳርም ስጋግር ቆይ እንጀራን ማን ነው ክብ ተደርጎ ይሰፋ ያለው ምን ችግር አለ ዚግዛግ አድርገን እንድንሰፋ ችግር የለም ይሄው እንደዚህ ሆነ practice makes perfect የሚሉትን ነገር አትመኑ የመጨረሻ እንጀራ ይንጋግር ነው ላይክ ፕሮ ነው ምጋግሩ ይሄ ነው Oh my god. This is perfect. Unatim practice makes perfect. I achieved chef. Does it even make sense? ለቶን እቺ መጨረሻ እንጀራንሽ ከላይ መጥቶ ነች ስለዚህ ደረቀች ማለት ህይወቴ ደረቀ ማለት አይዞን ሙያ ሲገኝ ያለ ሳክሪፋይስ አይደለም ሙያ ማለት ያለ ሳክሪፋይስ ምናገኘው በቀላሉ ከመሬት ምናገኘው ነገር አይደለም እንደዚህ እጃችን ተቃጥሎ ማን ሊበላው ነው ደሞ ይሄን ፍርፍር እሳ ላይፍ ያ ብዙ ስትራግል ኖ ተቀደደች ደን ምጣድ ማሰስ ማለት የተጨማደደ ፌስታልን እንደማቃናት ነው ውይ አደራችሁ ሌላ ስራ አትያዙ በቃ እንጀራ ስትጋግሩ ፉል አቴንሽናችሁ እሱ ጋር ይሁን አለበዛ ያራል አው እንደዚህ እግሩን ይሰቅላል ማለት ነው እንጀራ ታጠፈባችሁ ማለት ፍሪጅ ከፍታችሁ ጥላችሁ ሄዳችሁ እንደማለት ነው የሚያገናኘው ነገር የለም የሚያለያየውም ነገር የለም በጧት የመነሳት ጥቅም ዘርፈ ብዙ ነው ምክንያቱም በጧት ተነስተዋል የጧት ፀሐይ ልትሞቁት ይችላላችሁ ወይም ደግሞ ልትሮጡ ትወጡና ከዛ ስትራፕ ይዛችሁ ትመለሳላችሁ ቁርስ ከበላችሁ በኋላ ቀኑ ይረዝማል መልሳችሁ ትተኛላችሁ በጧት ተነስተዋል ቀናችሁ ይበላሻል አደራ በጧት እንዳትነሱ ባለ ስምንት በስኩት እንጀራ ያበላችኝ እያለ ነው የመጀመሪያ ቀን ኩታ በራለች ትንሽ ልክ እንደ ጉብሬ ማለት ትንሽ ከተማለች ከደሴ በኋላ እዛ ሄድንና ገበያ ሄድን ሐሙስ ነበረ ገበያ ሄድን ድምጿ በጣም የሚያስቀ አምባሰል ማሪ እንጂ አያቅም ስኳር አያቅም ሊፖቅ ቦታ ነው ሁሉም ሰው አንድ ላይ ነው መጥቶ የሚጎበኘው አሞሌ ጨው ይከትፋሉ አሞሌ ጨውሽ አሞሌ ጨው አለ ምን አይነት ነው ይሄው ነባር የሚመስል ነገር ነው አይደለ አዎ ይቆራርጡታል ከዛ ይቆራርጡታል ግን አረ ወንድም ይበላው ለከብቶቻቸው እኮ ነው እንዴ ለከብት ነው ወደ ክፍለ ሀገር ወደ አምባሰል ደሞ ሄድን እና በጣም ያደክማል መንገዱ በጣም እንዲህ ያለ ነው አሁን እኔ ማቆም ወርቅ ጤል ነው
አወልቂት እንዳይሽ ነው እንት ነው ሜዳ ነው ዝም ብሎ ሜዳ ነው ይሄ ግን ሁላ አይደታ ጁርታቹ ከሚያማምር በቃ ምንም ያምር ቦታ ብታል ለሚታየውና ሌላ ደግሞ አንድ ቀን ኤልሲ ጋር ልጅ ነበረ በጧት ቁርስ መስራት አልቻልኩምና ጠምባባን አሰራውት በሴቶች እኩልነት አታምንም እንዴ? ጎመኝ ይቅደማል ጎመኝ ይቅደማል እየጠበቅኩ ነው ቁርስ ገረስኳል ምን አለብሽ? አሀ ያውን ይቀመሳል አው ነው ጫንተባል ለጤንነት ጥሩ ይጣፍጣል ቆንጆ ሩዝ ሰርቶ አመጣልኝ አው ጨው የለውም ነበር ግን ጥቁር ጎመን ባልጫን ይሰራል በእንትን እርድ በእርድ አድርጎ ይሰራል እሱ ነው መጥቷል አልጫም እኮ አለ ምን አለ ነገር አለ እርድ ነው ጨይ ተፈላስፈን ስንበላ ነበር ግን ቆንጆ ቆንጆ ምግቦች በልተናል ቆንጆ ምግቦች Confetti Oh I've been shaking I love it when you go crazy በፈረስ ይጫሉ አብረን ፎቶ እንነሳ አንዴ ብቻ አንድ ፎቶ ብቻ ዛሬ ደግሞ እሳት እንዴት እንደምናያይዝ እናያለን ሜሮን ባትኖርም ብቻዬን አድርጓለሁ ያው መብራት ስለሌለ ነው እንጂ እሳት ብዙ አላያይዝም መጀመሪያ እንለኩሳለን ክብሪት በጣም ጭስ አለ አይዞን አይዞን አሁን ያየነው በጣም ተስፋ ሰጪ ነው አሁን በረንዳ ላይ አድርጓለሁ በደንብ ንፋስ እንዲመታው